ሁላችንም በተገኘው ውጤት ልንኮራ ይገባል ውጤት ደግሞ ያገኘ ነው እጅግ አስቸጋሪ በሆነ ሁኔታ ውስጥ ስለሆነ በማክሮ ኢንዲኬተርስ በሁሉም ከኢንፍሌሽን በስተቀር ያገኘ ነው እምርታ በእጅጉ ይበል የሚያስብል የሚያኩራራ ይበልጥ እንድንተጋ የሚያነሳሳ ነገር ነው ከዛ ውስጥ መዝዤ ላውጣም ፈልገው ኤክስፖርት ነው ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ያገኘ ነው በጉርስና ሰርቪስ ሬሚታንስን ፎሬን ዳይሬክት ኢንቨስትመንትን ሳልጨምር ማለት ነው ሬሚታንስ ና ፎሬን ዳይሬክት ኢንቨስትመንት ሲጨምር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም ኢትዮጵያ ከዚህ አምስት ስድስት ሰባት እጥፍ ማደግ አለባት ነገር ግን ከነበርንበት ሁኔታ አንጻር በጣም በጣም ትልቅ ምርታ ነው የማይጠበቅ ምርታ ነው ኤክስፖርትን እኛ ማየት ያለብን እንደ ወተት ነው ወተት ዛሬ ሲታለብ ይጠጣል ይሸጣል ከታለበ ከ ደቂቃ በኋላ ወተት ቫሊዩ አለው ይሸጣልም ይጠጣልም ለምግብነት ይውላል ለገበያም ይውላል ወተት የታለበ ለተለጠቀምበትም ያለ ሰው አቆየ አለ ብሎ ካቆየው እርጎ ይሸጣል ይጠጣል በመቆየቱ ቫሊው የቀነሰ የሚሄድ ነገር ሳይሆን እርጎ ከሆነ በኋላ ቫልዩ ይጨምራል እርጎውን አልጠጣም አልሸጥም ካለ ደግሞ ሰውየው አይብ አርጎ ይሸጠዋል ቅቤ አርጎ ይሸጠዋል አሬራው እንኳን አይጣለም ይጠጣል ውተት የሚያስገርም ባህር ያለው ኤክስፖርት እንደዚህ ነው ዛሬ አራት ቢሊየን ሲመጣ ዛሬውኑ እዳ አለብን የፍጆታ ፍላጎት አለን እንግዛበት እንችላለን አይ ግድ የለም ከፊሉን ጠቀምና ከፊሉን እናቆየው ሪዘርቭ ይሁን ካልንም ሪዘርቭ ማለት በክፉ ቅን በማንኛውም ሰዓት የሚመነዘር የግል ሀብት ማለት ነው በማንኛውም ሰዓት አይ ካቆየን በኋላ ሪዘርቭ ካደረግነው በኋላ በሆነ ጊዜ እንጠቀምበት ብንልም የተከማቸ ዕዳ አካል ለመቀነስም አዳዲስ ፕሮጀክት ለመጀመርም የገበያ መረጋጋት ለመፍጠርም ለሁሉም ፐርፐዝ ይውላል ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማድረግ አይችልም ምንም እንኳን የማክሮ ኢንዲኬተርስ ብዙ ቢሆኑ ዋናው ግን የኛ ቲም የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው እሱ ሲስተካከል ብዙዎቹን የምናያቸውን ኢንዲኬተርስ የማስተካከል አቅም አለሁ ለምሳሌ ግብርና ማደግ ይችላለሁ እያስቸገረኝ ያለው የውጭ ምንዛሪ ነው ማሽነሪ ካስገባችሁልኝ ሪጌሽን እንዲሰራ ካገዛችሁኝ አዳ ይላል ስለዚህ ኤክስፖርት ካደገ ና ገንዘብ ካለን ግብርና መደገፍ እንችላለን ሎጂስቲክስ መንገድ ካልሰራችሁልኝ መኪና ካላመጣችሁልኝ ትራክ እንዴት ችግር ይፈታለሁ ይላል ሀርድ ከረንሲ ካለን ችግሩ ንፈታለታለ በሁሉም ሴክተር ብታዩ በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል ኤክስፖርት ላይ ሳይሳካ ግብርና ምንም ያክል ምርቱ ቢያድግ አያጥፍም ቢሆን በውስጥ ላንቸገር እንችላለን ግን ሰስቴል እናደርገው አንችልም እና ኤክስፖርት ላይ ያለን እይታ ልክ እንደ ወተቱ በማንኛውም ጊዜ የማይወድቅ የሚሸጥ የሚበላ የሚሰጥ የሚጠቅም ነገር ነው ኤክስፖርት ያሳደጉ ሀገራት ብቻ ናቸው የተሻለ ምርታ ያመጡት የሚለውም በደንብ መያዝ ና በኤክስፖርት ኮሚቴም በዛው ሀሳብ ልንሰራ ይገባል ያስፈልጋሉ ሁለተኛው ቀደም ሲ የተነሳው የግሪን ሌጋሲ ጉዳይ እና አምቢሽየስ ለጠጥ አርጎ ማቀድ በሚመለከት ያለው ምሳቤ እንግዲህ በደርግ ጊዜ ከ1977 እስከ 8 ባለው አራት ዓመት ከአንድ ቢሊየን ያነሰ ወይም ከ8 0 ያልበለጠ ሚሊየን ችግኝ ለመትከል መንግስት አቅዶ ከነበረ አሁን ደሞ በአራት ዓመት ቢሊየን ችግኝ ካሳካን በአራት ዓመት ውስጥ ኢትዮጵያ ምን ማድረግ እንደምትችል ማንኛውም ቁጥር የሚገባው ሰው በቀላው ሊያዩና ሊገነዘበው የሚችል ነገር ነው ግን ወደ ኋላ ሄደን የደርግ ጊዜን ማንሳት እንኳ ብንተው አሁን ዛሬ ትላልቅ የሚባሉ ሀገራት አንድ ቢሊየን ችግኝ ዛሬ ሀብታሞች በህዝብም በገንዘብም ከኛ የሚሻሉ ሀገራት የኢትዮጵያ ህዝብ ያሳካው የግሪን ሌጋሲን ውጤት ለወደፊቱ ታሪክን በደንብ የሚፈትሸው ቢሆንም በቀላል የሚታይ አይደለም ከ2 25 ሚሊዮን ያላነሰ ህዝብ ለአንድ ቀን አይደለም በተከታታይ ምንም ክፍያ ሳያገኝ የሰራው ስራ አስደማሚ ነገር ነው በነገራችን ላይ ወደ ብልጽግና የሄዱ ሀገራት በሙሉ በሙሉ ጠጋ ብላችሁ ብታጠኑ የብልጽግናቸው ሀሁና ጅማሮ ስሙ ግሪን ሌጋሲ ባይሆንም ችግኝ መትከል ነው ለምሳሌ አሜሪካ ሄዱ አሜሪካ ከቦስተን ካለው ከዋሽንግተን የዳላስ ኤርፖርት ወደ ከተማው ስትሄዱ ከዳላስ ወደ ከተማው ስትሄዱ ሌፍት ራይት ጫካ ነው በጣም የሚያምር ጫካ ነው ወይም ቴክሳስ ብትሄዱ ተነድቶ ማያቅ ጫካ ነው ይሄ ጫካ በጥቂት ዓመት አይተከል አይደለም በአሜሪካ ውስጥ የሆነ ትውልድ የሆነ የገባው ትውልድ አግሬሲቭሊ ሰርቶ አሁን ትውልድ እና እኛ ደግሞ እያየን እንደነቃለን ያ ትውልድ ነቅቷል ችግኝ ተክሏል ኢንፍራስትራክቸር ሰርቷል እርሻ ዘምኗል ከዛ በኋላ የመጣው ትውልድ እዛ አፕ እያደረገ ነው ሄዱ ግን አሜሪካ ብቻ አይደለም ቻይና ተመልከቱ ቻይና ገና እየመጣች ያለች ሀገር ናት የቻይና ታሪክ ያለፉት አርባ 5ምሳ ታሪክ ነው ቻይና ውስጥ አይታችሁ ከሆነ የዛሬ ሀያ አመት። አግሬሲቭሊ ከተሰሩ ስራዎች አንዱ ችግኝ መትከል ነው አሁን እየታየ ነው በየቦታው እነዛ የሚያማምሩ ግሪን ነገሮች የታዩ ነው የኢኮኖሚ እድገቱ ሲመጣ አስፋልት በአስፋልት ሆኖ ግሪን ካልሆነ ግማሽ ነገር የጎደለው ማለት ነው ምክንያቱም ሰው እየቆየ ሲሄድ ገንዘብ እያገኘ ሲሄድ ከሚፈልገው ነገር አንዱ ኔቸር ነው ሶስተኛ አቡዳቢ እንመልከት አቡዳቢ ሼክ ዛይድ እያሉ አርባ ሚሊየን ችግኝ ለመትከል በነገራችን ላይ ልክ አሁን እኛ የሳቸው ታሪክ በየቦታው ዘንባባ ምናምን ሲተክሉ በጣም ችግር ነበር ዛሬ አቡዳቢ በሚድሊስት ውስጥ የትኛውም ከተማ በአቡዳቢ ልክ ግሪናይ ሊታይበት አይችልም ግሪኑ ከአስፋልቱ ጋር ግሪኑ ከፎቁ ጋር ግሪኑ ከውሃው ጋር ሲያያዝ የተለየ ቢዩቲ ሰጥቷል እና አሁን እኛ የብልጽግና ጅማሯችን ግሪን ሌገሲ መትከላችን ዛሬ ላሉት ሁሉ ላይገባው ይችላል እርግጠኛ የምነግራችሁ ግን አስር ሀያ ሰላሳ አመት የኢትዮጵያ እድገትና ብልጽግና ሲረጋገጥ አንዱ ትውልድ ማየት የሚፈልገው ነገር ግሪነሪ ነው ዛሬ ካልተከል አይሆንም እና እዛ ጋር የመጣው ውጤት እጅግ የሚያበረታታ ተጠናክሮ በቀጠል ያለበት ህዝባችንም ከዚህ አንጻር ሊመሰገን ሊደነቅ የሚገባው ኤሪያ እርጌ ይወስዳሉ ከቱሪዝም አንጻር እንደ ኢትዮጵያ ሊሸጥ የሚችል መልክዓ ምድር ያለው ሀብት ያለው ሀገር የለም በጣም የሚገርም ነገር ነው ታሪክ አለን ከታሪክ ወጣ ብለን ስናይ ታይቶ የማይጠገቡ ቼንስ ኦፍ ማውንቴንስ አሉን ዱላራዊት አለን መልካ ምድራችን ሁሉን ነገር ነው የያዘው ሁሉን ነገር ይዞ በዛ ልክ የሰርቪስ እንደሲኖ አዘመነን መሸጥ ስላልቻል አልትጠቀምንበትም። ለምሳሌ በቱሪዝም ማሊፍስ እንሰድ ማሊፍስ ምትባሉ አይላንድ ያለች ሀገር ሶስት ነገር አለ ይላሉ ዘስሪ ኤስ ሳን ሲ ሳንድ ምንም ነገር የላቸውም። ፀሐይ አሸዋና ሲን ያላቸው ምንም ነገር የላቸው በቃ ዘስሪ ኤስ ብቻ እና ሰው አሁን ግን በአለም ላይ እጅግ አስደማሚ ይባል የቱሪስት መሳቢያ ቦታ ካለ የነሱ አይላንድ ነው አሸዋው ላይ የተከሉት ዛፍ ውሃውን ገፍቶ የተከሏቸው ሪዞርቶች እጅግ አስደማሚ ናቸው እኛ ግን ምን አለን ብንል ስንት ነገር መደርደር እንደሚቻል አስቡት ባህርዳርና ጎርጎራ መካከል ላይ ዳጋ ስጢፋኖስ አለ መካከል ላይ ይህ ዳጋ ስጢፋኖስ የሚባለው አይላንድ የአጼ ፋሲል አጽም ዛሬ ድረስ ላይፍ ይታይበታል የአጼ ዘር ያዕቆብ አጽም አሁን ዛሬ ይታያል በዚያ ዘመን በምን አይነት ዕቃ የነገስታቱን አጽም ማቆየት እንደሚችሉ ገብቷቸው አሁን አሁን ዛሬ ይታያል አፍተር 4500 ይርስ ይሄ አለ ኢትዮጵያ ውስጥ እኛ ማናቀውም ሌላውም ማያቀው ማልሽጥ ነውም። ሚገርመኝ ነገር ግን ራሱ ስፓቱ የሚገርም ነው ኤግዛክትሊ ሴንተር ላይ ነው ያለው መቼ ሽጥ ነው ወደ ኮይሻ ራሱ ህዳሴ ጋር ብትሄዱ ስንት ስንት አይላንድ አለ ዋን አይላንድ ዋን ሪዞርት ፖሊሲን ብንከተል ምን ልንሰራ እንችላለን እዛ ውስጥ ያውም ፍሬሽ ወተር ነው እ አይደለም ብዙ ፖቴንሻል ነው እኛ ያለው ከሁሉ በላይ ግን ኢትዮጵያውያን ያልገባን እና ማንጠቀምበት የሰው ኃይላችን ነው ብዙ ሀገራት ሰስቴን ያደረጉት በቂ የሆነ የሰው ኃይል ሲኖራቸው ብቻ ነው አንዳንድ አሁን ሀብታ የመሰሉን ሀገራት ግጭት ቢያጋጥማቸው ከውጭ መጥቶ የሚሰራ ማንኛውም ሰው ግጭት ሲያጋጥም ጥሎ ነው የሚሄደው ቁጥራቸው አነስተኛ ሆኖ በጣም በርካታ ሰው ከውጭ ያመጡ ሀገራት ሰላም ያርግላቸው እንጂ የሆነ ካጋጠመ ጥሎ ነው የሚሄደው የሚሰርብ በሙሉ ወደቡም ዝግ ነው የሚሆነው ሆቴሉም ዝግ የሚሆነው አገሬ ብሎ እዛ ሞትን የሚጋፈጥ ሰው ከሌለ ማለት ነው እኛ ፖፕሌሽን አለን ይህም ማስተማር ከቻል ማቅናት ከቻል ስራ ወዳድ ማድረግ ከቻል ትልቅ ለውጥ ልናመጣ እንችላለን እዚህ ጋር ሁለት ችግር ነው ያለው አንደኛው በከፍተኛ ደረጃ እርዳታ የሚጠብቅ እና የልመና ባህር እየተለማመደ ጄኔሬሽን የፈጠርን ነው ይሄ ለብልጽግና ጸር ነው ሰርቶ ደክሞ ማምጣት ለውጥ የሚያመጣ ሀይል ነው መፈጠር ያለበት እንጂ ቁጭ ብሎ በሰበብ አስባቡ ችግር ተናግሮ መረዳት የሚያስብ ሀይል አደገኛ ነው ይህን ደግሞ ሲስተሙ ራሱ ይደግፈዋል የኛ ሲስተም ራሱ ኢንፍሌትድ ነምበር ሰጥቶ መረዳትን እንደ ብርቅ ነው የሚወስደው አስር ሰው ተርቦበት ሀምሳ ተርቦብኛል ማለት እንደ ጥሩ ነገር ነው የሚወስደው ሰው ሰርቶ ማግኘት አለበት አይልም ሁለተኛው የሚያስፈራውና ጥንቃቄ የሚያስፈልገው ነገር ዎሪየር ሶሳይቲ እንደ ትውልድ እንደ ህዝብ ውጊያን በጣም ኢንጆይ የሚያደርግ ስለ ውጊያ የሚያወራ ስለ ውጊያ የሚያስብ ህፃናት ሆነው ዱላን እንደ ክላሽ የሚሰሩ አይነት ትውልድ ከፈጠር ነው ነው በቃ የውጊያ ትውልድ ልማት አያመጣም መማር መፍጠር መስራት የሚል ትውልድ ነው አገር የሚያቀናው እንጂ አንዳንድ ቦታ ይገርምኛል እንዳለ አካባቢውም በሙሉ ሶሳይቲውም በሙሉ ወጣት ህፃን ሽማግሌ ለውጊያ የሚያሰለጥኑ የሚያዘጋጁ የሚያስታጥቁ አካባቢዎች ክልሎች የዛሬውን ሳይሆን የነጋ ያሳስበኛል አሁን ይህን ሶሳይቲ ራሱ ቀይረን እናልማዋ ወደ ልማት እንቀይር ቢሉ እንዴት አድርጎ ይሳካላቸዋል ስልሳ ዓመት የሆነውን ሰው ሰባ ዓመት የሆነውን ሰው በሙሉ ምልሻው ምናምን ካልከው በኋላ ከስራ ውስጥ ካወጣ በኋላ በኋላ በሆነ ጊዜ እንኳን ሰላም መጥቶ ልማት ውስጥ ገባ ብትለው አስቸጋሪ ነገር ፖለቲካል አመራር ሆነው ፓርቲ ሆነው ክልል እየመሩ ምንም እንኳን አሁን ማይመች ጉዳይ ቢኖርም ሶሳይቲውን እንዳለግን ጦረኛ ካደረግ ልማት አይመጣም ለማኝ ጦረኛ ትውልድ አገር ሊያቀና አይችልም የሚሰራ የሚተጋ ትውልድ ነው አገር የሚያቀናው ይሄ ብዙ ልንሰራበት የሚገባ ጉዳይ ይመስለኛል ከዚህ ቀጥሎ ማየት ያለብን ነገር ሌብነት ነው ሌብነት ጌጥ ልምምድ ምንም ነውር የሌለበት ጉዳይ እየሆነ ነው ይህን ደግሞ በየቦታችን በየስራ ቦታችን ትንሽ ጠንከር ያለ ጉዳይ ካልወሰድን በስተቀረ በአንድ በኩል እናለማለን በአንድ በኩል ይፈርሳል በግብርና ነው መርታ በጣም እጅግ ትልቅ ነው ግን እያንዳንዱ ብሮክራት ለመታወቂያ ለመንጃ ፍቃድ ብር የሚቀበል ከሆነ ዋጋ የለውም ህዝብ የምናስመርር ከሆነ ዋጋ የለውም ኢንፍሌሽን ብናስተካክል ሌብነት ካለው ዋጋ የለውም እዚህ ጋር ትንሽ ሲሬስ መሆን የሚያስፈልግ ይመስለኛል የሚቀጥለው ዓመት አንዱም ጠንካራ ስራ የሚያስፈልገን እዚህ አካባቢ ነው ሌብነት ለምምድ መሆን የለበትም ሌብነት ዝም ብሎ ማንም ሰው ምንም ሳይሰጋ እንደፈለገ የሚሰበስብበት ከሆነ ጥፋት እንዳያመጣ ጥንቃቄ ያስፈልጋል በተቀሩት እንግዲህ ኢንተርቬንሽን የሚያስፈልጋቸው ኤሪዎች ማክሮ ላይ አንዱ ማይኒንግ ነው ቀደም ሲል የምናውቀው ማይኒንግ ይሁን ተጨማሪ ሴክተር ይሁን ማይኒንግ ላይ ኢንተርቬንሽን ያስፈልጋል ኢነርጂ ላይ ኢንተርቬንሽን ያስፈልጋል ኢነርጂ ና ማይኒንግ ኢንዱስትሪን በጣም ስለሚያግዙ ሁለቱ ላይ ለየት ያለ ስራ በሚቀጥሉ አመት መስራት ይኖርብናል ሶስተኛው ብድር ላይ ነው ብድር ባለፉት አራት አመታት በከፍተኛ ዲሲፕሊን ምንም አይነት ኮመርሻል ብድር አልወሰንም ይሄ ጥሩ ነገር ነው ነገር ግን ያለብን የብድር ጫና በተወሰነ ደረጃ የሚቀንስበትና ኢትዮጵያ ያለባትን የብድር ስራት በተወሰነ የሚያቀል ነገር ስራ ያስፈልጋል የተጀመረ ነገር አለ ማጠናከር ይኖርብናል እነዚህን ካደረግን በሚቀጥለው አመት አሁን ካመጣ ነው ውጤት ላይ ከፍተኛ ነገር ውጤት ልናወጣ እንደምንችል ይጠበቃል በየሴክተር በየዘርፍ የሚነሱ ማነቆዎች በፋይናንስ በኢንፍራስትራክቸር በብሮክራሲ በየሴክተር ግንጋና ስንገመግምና ማክሮ ሲያይ በተቻለ መጠን ድጋፍ እያደረግን ለመፍታት እንሞክራለን በማክሮ ከተለዩ በኋላም ከክልሎች ጋር እንወያይባቸዋለን ዋና ዋናዎቹን በእኛ ደረጃ የማይፈታው ከተለየ በኋላ የክልል አመራሮች ጠርተን ከእነሱ ጋር እንወያይበታለን እስካሁን ለተደረገው ውጤት በራሴና በፌዴራል መንግስትም ላመሰግናችሁ ፈልጋለሁ በሚቀጥለው አመት ግን ከዚህ የተቻለ ውጤት ደግሞ እንደምታመጡ ተስፋ ይደረጋል እጅግ አድርገን እናመሰግናለን እንኳን ደስ ያላችሁ ይሄ መልካም ውጤት ማምጣት ተጠናክሮ እንዲቀጥል ለማለት ነው አመሰግናል